ምን ትግርኛ ሳሆ አረብ አፋፍ ማለት ያሰር ቋንቋ ፍቶሮ ሞደታ ትግርኛ አፋር ከደሉ እስቲ ትግርኛ አውራ አሁን ለምሳሌ ካበይ መጽጋ ሰንዓፈ ካብ ሰንዓፍ መጽጋ እንታይ ትገብር መጽጋ ናብዚ እንዴ አነ ፈልጥ ብደም ብትገልጋ ግን ትግርኛ አማርኛስ ይሃሊ እስቲ አማርኛም ሁሉ ነገር አውራ እስቲ ትንሽ ትንሽ ነገር ትግርኛ የተወሰነ አውራ እንታይ ማን ዘርብ ደስ ያለህ አንተ ምን አሁን እዚህ መኪና ባጥ ብዙ ብር አገኛለሁ እሺ በትግርኛስ አብዚያ መኪና ታጭ በብዙ ሰልዲረ ኩብለ እሺ በኦሮመኛ ኦሮመኛ በደምብ አትለም እንዴ እሺ ሌላ ምችልን ቋንቋ በአረብኛ እዛ በቃስ ልሆን ሰያራ ካምፕለስ ብላይ ብዮም ሌላ እስቲ ምችልን አኖ ተለ መኪና አከል ሾንኳ ዶለ ሰልዲያ እሺ አፋረኛ ደግሞ አኖ ያከለ መኪና ካሽዋካይ ማክቴላ ቆብያ እሺ ሌላ ምችልን መኪና ባጥ ብዙ ብር አገኛለሁ እንዴ እሺ ማርኮስቲ አፋር ማርኛ ንጻር ያሰቆም ወጥቶ አይቱ ኮክ መዳሃይ ፈድ ኦሮሚያ ትልም ኦሮሞ ትቆት ኮንዳ ዲሳ አንዴ ዲሳ ሌላስቲ ኦሮሚያ ምችሎን የተወሰነ አውራ መካን ከኙ ምን ማለት ነው ስምህ ማን ነው? እስቲ አውራ አሁን ያልኩን ቋንቋ አውራ እስቲ አውርተዋል መጀመሪያ እሺ ተፈናቅላችሁ ነው የመጣችሁት ይሄን ሁሉ ቋንቋ እንዴት ነው ይቻልከው? አረ እኔ አልገባኝም ጥራሽ እንዴት እንደለመድከው አታውቅም? እቤታችሁ አረበኛ የሚያወራ ሰው አለ እንዴ? የለም በተፈጥሮ ነው ይቻልከው? አማርኛስ እዚህ ስትመጣ ነው የለመድከው? ከመጣ ስንት ጊዜ ሆነ? አንድ አመት ሆኗል አማርኛ ግን ጽድት አድርገህ ነው የምትወራው? አዎ። ኦሮመኛስ እዚህ ነው የለመድከው? አዎ። ኦሮመኛም እዚህ ነው የለመድከው? አዎ። ለማመድክ ትግረኛስ? ትግረኛ ኤርትራ ውስጥ ነው የለመድከው? ኤርትራ ውስጥ። ሳውኛስ? ኤርትራ ውስጥ ነው